zamecha, jegem suke tave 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 zamecha. Osh messi. ተመልካቾቻችን አብራችሁ ስላላችሁ በጣም በጣም አድርገን እናመሰግናችኋለን። የተለያዩ ቦታዎች ላይ እየተንቀሳቀስን ነው። የዛሬውን የእሁድ መዝናኛ ዝግጅታችንን ወደ እናንተ ያሻገርን የምንገኘው አሁን ደግሞ የምንገኘው 4 ኪሎ አካባቢ የሚገኘው የአበበ ቢቂላ የወጣት ማዕከል ግቢ ውስጥ አዎ እዚህ ግቢ ውስጥ እንግዲህ እንደምትመለከቱት ተመልካቾቻችን እናቶች ወጣቶች አባቶች በጋራ በመሆን ለሀገር መከላከያ ሰራዊት ስንቅ የሚሆኑ የሚያስፈልጉ ቁሳቁሶችን በማሟላት ላይ ናቸው። እኛም ደግሞ የገብስ ፍተጋው ላይ በመታየት መልኩ እየተሳተፍን ነበር። እንግዲህ ሀገር እንዲህ ለዋላዊነቷ በተደፈረበት ዳር ድንበሯን የሚነቀንቁ ነገሮች በተነሱበት ሰዓት ሁሉም እንደያቅሙ ከያለበት ተዋክቶ ሀገርን ማስከበር አለበት። ሀገርን ማስከበር አለበት ስንል ግድ በዘመቻው ላይ በመሄድ በመዋጋት ብቻም አይደለም። በያለንበት አቅማችን በሚፈቅደው ነገር ከሀገር ጎን መቆም አለብን። ይሄንንም ደግሞ እናቶቻችን በሚችሉት በመያቸው በአቅማቸው እያሳዩን ይገኛሉ። አዎ በጣም ነው የሚያስደስተው። እንግዲህ እንደዚህ አይነት እንቅስቃሴዎች አሁን ላይ ብቻ አይደለም ኢትዮጵያ በመትነካበት ጊዜ በየዘመኑ እናቶች እንደዚህ ለመከላከያውም ስንቅ የሚሆኑ ጉዳዮችን ያዘጋጁ እንደከረሙ ይታወቃል። አሁን ደግሞ ኢትዮጵያ የምትገኝበት ሁኔታ ይታወቃል። ለህልውናውና ሀገርን ለማዳን በሚደረገው እንቅስቃሴ ውስጥ ሁሉ ደግሞ በሁሉም አካባቢ በመላው ኢትዮጵያ በሚባል ደረጃ እንግዲህ ሁሉም እየተነቃነቀ ነው የሚገኘው። ለመከላከያው እንግዲህ ያለውን አጋርነትም ከሚያሳይባቸው ነገሮች መካከል አንዱ ይህ የስንቅ ማዘጋጀት ነው። አዎ እንግዲህ ስለዚህ ከኢትዮጵያ ከወደኛው ጫፍ እስከ ወደኛው ጥግ ያላችሁ የኢትዮጵያ ብሔር ብሔረሰቦች በሙሉ ማለት ነው በዚህ ወቅት አንድነታችሁን ኢትዮጵያ አብዝታ ትፈልጋለች፣ ለሀገር ደጀን መሆንን አብዝቶ ይጠይቃልና ይሄ ጊዜ ሁላችሁም በያላችሁበት አብሮነታችሁ ከመከላከያ ሰራዊት ከኢትዮጵያ ጋር እንዲሆን በአክብሮት እንጠይቃለን። ለዚህም ደግሞ ትልቅ መስዋዕትነት እየከፈላችሁ ላላችሁም ደግሞ ትልቅ አክብሮት አለ። እንዴት ነው ወቀጣው መስ? ቆንጆ ነው። እንቀጥል። ለመጀመሪያ ጊዜ ነው ሰውት እንዴት ነው ተመልካቾቻችን ይፍረዱ ሲያል ያጂስ ያጂ አግዙ አፕ ያ ጀምር አይ አፕ ተወቀጣ አይ አረ እንዳይደፋብን። እሺ የገብስ ወቀጣ ለዘመቻ አፕ አሸነፈች ባሉ እንጂ አሸነፈች። በማዘጋጀት ለጦሩ ደጀነታቸውን ከሚገልጹ እናቶች መካከል በርካቶች አጠገቤ ይገኛሉ። አንድ እናት ሰንደቋን የሀገርን ባንዲራ ለብሰው አጠገቤ ናቸው። ስሞትን ልዋስ እናቴ። ስሜ ወይዘሮ አስካለ ታዬ ይባላለሁ። ወረዳ 9 እና መከላከያ ስንቅ ለማዘጋጀት ተገኝቻለሁ። በዚህ ባራዳ ክፍለ ከተማ ምን ይመስላል ድጋፋችሁ? ስሜታችሁ እንዴት ነው? እስኪ ሁሉንም ሞክረው ይንገሩኝ። በመልካም ነገር ነው የምንደግፈው። ከህብረተሰቡም ከተለያየም ከወንዱም ከሴቱም ከሁሉም ከእናቶች መቀነት ተፈቶ በሶ ለማዘጋጀት ዳቦ ቆሎ ደረቅ እንጀራ ሁሉንም ነገር ለማዘጋጀት ዛሬ ዝግጁ ሆነን ይኸው መጥተናል እና ምንም ሳንከፋ ምንም ይቆማል ሳይሆን ይቀጥላል። ማዘጋጀታችንን ይቀጥላል። አዎ ይቀጥላል። እንዴት ነው አበጣጠሪ? እንዴት ነኝ? ቆንጆ ነው። ቆንጆ ነው። ቆንጆ ነው። እኛ እናቶች በጣም ንቃት ተሳትፏለን። ዛሬ ብቻ አይደለም መጀመሪያ ጀምሮ ነው ያደረግነው። ዛሬ ለሶስተኛና ለአራተኛ ቀናችንን ሳይሆን ወሰን የለውም ቁጥር የለውም ዝግጁነታችን። ዳቦ ቆሎው፣ እንጀራው፣ ሁሉ ነገር በሶ ቆሎው ይሄው ሁሉ ነገር እያዘጋጀን ነው ያለነው። እስከ መሄድ ድረስ ቆርጠን ተነስተናል። እኛ እናቶች እንሄዳለን ባገልግል ስንቃችንን ይዘን
ባንዲራችንን ታጥቀን እንጓዛለን። ስለ ሀገር ፍቅር ያለውን ስሜት በዚህ አጋጣሚ እንገሩኝ እስኪ። እኔ ሀገር ፍቅር ያለኝ ወኔ ነኝ፣ ወታደር ልጅ ነኝ። አምባላጌና ማጨው ዘመቻ በአድዋ ላይ ጣሊያንን ያንበረከከ ነው። አባቴ አስረኛ ሻለቃ ነበር። ወታደር ልጅ ነኝ። ተድሬ ነው ወታደር አግብቼ መጣሁት አዲስ አበባና ብዙ ልጆች ወልጃለሁ። ወኔ ውስጤ የተሞላ ነው። ኢትዮጵያ ማለት ህይወቴ ማለት ናት። አገሬ፣ ወገኔ፣ እናቴ፣ እህቴ፣ አባቴ፣ ባሌ፣ ወገኔ፣ ወልጆቼ ሁሉም ኢትዮጵያዊ ማለት ነው። ይሄ ነው እየሰራን። እሺ፣ እየሰራን እንገልብጥ አይደለ? እቺ ነገር ገልብጭ ይምጣ። እሺ፣ እንገልብጥ። አራት ኪሎ በሚገኘው አበበ ቢቂላ ወጣቶች ማዕከል ያለን ቆይታ እንደቀጠለ ነው የሚገኘው። እኔ እንግዲህ እዚህ ጋር በአርበኞች ተከብቤ በዚህ ደግሞ በእናቶች መሀል ላይ በርካታ ስራዎችን እየሰራ ነው የምንገኘው። ነገር ግን ባልደረባዬ ሶፎንያስ የት ሄደ ካላችሁ ማበጠር ስለማይችል እዛ ጋር ነው ያለው እና እስኪ እሱ ደግሞ ሶፊ አለው ለተመልካቾች አለው በልልኝ እስኪ። አለው አለው ተመልካቾቻችን፣ እኔ ደግሞ እዚህ ጋር ከሌላ እናት ጋር ተገኝቻለሁኝ። እንዴት ነዎት? እንዴት ነሽ? እናቴ ስለሆንሽ እንዴት ነሽ ልበል? እግዚአብሔር ይመስገን አለን። እንተዋወቅ እንተዋወቅ። ስምሽ ማን ልበል? ስሜ ስሜ ተፈራ እባላለሁ። የድሮ የካራማራ ስንቅና ትጥቅ ነኝ። ባለቤቴም ወጥቶ የሄደ የቀድሞ ወታደር ናቸው። አሁንም ደግሞ ሁለታችንን እንዘምት እየታገልን ነው፣ ተመዝግበናል። እንግዲህ ሀገር በተለይ እንደዚህ አይነት አጣብቂኝ ስትገባ ከበፊትም አንስቶ ቅድም እንዳሉኝ እርሶም በካራማራ ጊዜ በጦርነት ጊዜ ስንቅ አዘጋጅተዋል። እስቲ እሱን ታሪክ ይንገሩኝ። እሱ የካራማራ ስንቅና ትጥቅ በታጠቅ ጦር ሜዳ ስንቅና ትጥቅ አዘጋጂ አባል ነበርኩ። በአዲስ አበባም እንደዛው ነበርኩኝ። እስከ ጅጅጋ እስከ ድሬዳዋ ድረስ ዘምቻለሁ። ስለዚህ አሁንም ደግሞ ለዚህ ለሚመጣው ለሀገር ጉዳይ ወደፊት ሳልል ነገም ዛሬም አሁንም ወደፊት እታገላለሁ። እስከ መጨረሻው 15 ቀን ባልሞላ ውጭ ነው አፈርድሜ ያስገብተን የተመለስ ነው። ስለዚህ አሁንም ይህን የመጣ ግንታ ደግሞ 15 ቀን ሳይሞላው እንደመስሳለን፣ እናሸንፋለን። በስንቁም በትጥቁም እኛ ወደኋላ አንልም። ኢትዮጵያኖች ፈርተንም አናቅም፣ እንፈራለን እንጂ። ስለዚህ የውጭ ጥላትና የውስጥ ጥላት ለመጡበት ወደፊትም ወደኋላም አይደለም። እንደው እናት ሆድም ያለ ልጅ እኔ ዘራፍ ይላል ብዬ ነው የማስበው እንኳን የተወለደው። ስለዚህ አይዞን፣ እናዘጋጃለን። በስንቁም በትጥቁም በሁሉም ነገር ወደኋላ አንልም። በጣም ደስ ይላል። እንደው ይህን ፕሮግራም በጣም በርካታ ኢትዮጵያውያን በመላው ዓለም እየተመለከቱት ነው የሚገኙትና ሁሉም የበኩሉን ሚና አስተዋጽኦ እያደረገ ነው የሚገኘው። የቻለ እየዘመተ ነው። በሀሳብ በሞራል በገንዘብ ድጋፍ አለ። እናንተ ደግሞ እናቶች እንዲህ ይኸው በዚህ በስንቅ ማዘጋጀት ላይ አስተዋጽኦ እያደረጋችሁ ነው እና እንደው ይህን ፕሮግራም ለሚመለከቱ ኢትዮጵያውያን በመላው ዓለም በመላው የሀገሪቱ ክፍል ለሚገኙ ምን መልእክት አሉ? እኔ በመላ ዓለም ያለው ሕዝብ ሁሉ ኢትዮጵያዊ ነኝ ያለ ሁሉ ኢትዮጵያን የሚወድ ሁሉ በብር በሁሉም በልገሳውም በጉልበቱም በሁሉም ነገር ወደ እኛ እንዲመጣ አቀርባለሁ። በጣም አድርጌ አመሰግናለሁ ወይዘሮ ስሜ። ስለዚህ አንፈራም፣ እናሸንፋለን። ድሮ የኛ ነው። እናመሰግናለን ተመልካቾቻችን። አሁንም ቆይታችን ይቀጥላል። በያላችሁበት አብራችሁን ሆኑ። ተመልካቾቻችን አሁንም ቆይታችን እንደቀጠለ ነው። በአበበ ቢቂላ የወጣቶች ማዕከል ያለን ቆይታ እንደቀጠለ ነው። እንደምታዩት ቆሎውን እየቆሉ ነው የሚገኙት። በጣም ነው እሳቱ የሚያቃጥለው፣ በዛ ላይ ፀሐይ አለ። ግን ይህን ሁሉ ነገር ተቋቁመው ለሀገርም ብለው ኢትዮጵያን ብለው ለመከላከያ ሰራዊት ደጀን ለመሆን ብዙ መስዋዕትነት እየከፈሉ ነው የሚገኙት። እኔ እንኳን ለዚች ደቂቃ እቺን አንድ ለማውጣት ብዙ ነው ያቃጠለ። እንዴት ነው ይሄ ነገር? ጥሩ እየሄደ ነው? አዎ ማየዬ። ይውጣ እንዴ? ትንሽ ይቀረዋል አይደል? ገለባው ነው ያረረ የሚመስለው እንጂ ብዙ ገና ነው። ለመከላከያ ሰራዊት የስንቅ ዝግጅት ላይ ነው የምንገኘው። ባልደረባዬ መሲ እንደምታዩት ሙያዋን በደንብ እያሳየች ነው። የዳቦ ቆሎ ቆረጣ
ወይም ደግሞ አዘገጃጀት ቀላል እንዳልሆነ ፈተናው እኔ እንግዲህ ያው ስለማልችልበት ዝም ብዬ ያያየሁኝ ነው ራቅ ብዬ ማየቱ ይጣቀማል ብዬ ያያየሁኝ ነው እሷ እየሰራች ነው እስቲ ደግሞ እዚህ ጋር የስንቅ ዝግጅት እያደረጉ ከሚገኙ እናቶቻችን መካከል አንዷን እናታችንን እናወራለን እንዴት ነው ተማዘር ደና ነኝ እንታወቅ ስሞትን ያሳውቁ ሻሌ ኑሪ አንተስ? እኔ ሶፎንያስ ባላል። ማሻአላ። እንግዲህ በዛሬው ዕለት የስንቅ ማዘጋጀት እየተደረገ ነው የሚገኘው እዚህ ማዕከል ውስጥና እንዴት ነው ሲያጠቃላይ ስሜቶ እዚህ በመሳተፎ? እዚህ በመሳተፌ በጣም ደስ ይለኛል ደስተኛ ነኝ። ለሁሉም ኢትዮጵያ ሴት ወጣ የሴቶችም ወንዱም ሴቱም ወጥቶ ሁሉም ነገር ሰርቶ ሊያስረክቡ ለወታደራችን ደስ ይለኛል። በጣም ነው ደስ ይለኝ። አገራችን ለምት ሆደንን ምንም አይንካብን ልጆቻችንም አይንካ አገራችንም አይንካ መንግስታችንም ረጋ ይበልልን ሰላም ውረድልን በጣም ደስ ይለኛል ደስተኛ ነኝ። ለመከላከያ ሰራዊትስ በዚህ አጋጣሚ የሚያስተላልፉት መልእክት ካለ ለህዝቡም ጭምር? መከላከያ ሰራዊታችን አላህ ይጠብቃቸው እነሱ ይብረቱ ይበርቱ ይሁኑ ብርቱ ይሁኑልን እኛም ለነሱ ጎን አለን። እኛንም ተነሱ ቢሉን ባቅሜ እኔ ድንጋም ይዤ ሄዳለሁ። ለሀገሬ ብዬ ለወገኔ ብዬ ለልጆቼ ብዬ መሄድ አለብኝ። ያመሰግናለሁ። ምናልባት ለኢትዮጵያውያን በስተመጨረሻ የሚሏቸው ነገር ካለ? ፕሮግራሙ ሁሉም ኢትዮጵያዊ እያየ ነው እና ኢትዮጵያዊ አንድ መሆን እንዳለብን ከዛ ጋር በተያያዘ ይህንን ጊዜ በፈጣሪም ቸርነት በህዝብም አንድነት ጥረት ይታለፋል አይደለ? የማይታለፍ ነገር የለም። እስቲ እሱን ይንገሯቸው ለህዝብ። እሺ እኛ ለሀገራችን ሁላችንም ማልቀስ አለብን። አልቅሰን ወደ አምላካችን አይናችን እንባ አፍስሰን አምላካችን መጀመሪያ መለመን ሆዳችን አንድ ሁን። ሆዳችን አንድ ተሆነ ሁሉም ነገር ይገፋል፣ ሁሉም ነገር ይሄዳል፣ ሁሉም ነገር ይሸነፋል። በሀገራችን ክፉ ነገር አይውደቅባት፣ ብዙ ነገር አይምጣባት። አዎ የዓለም ያርጋት ዓለም ልኑ። ሁላችንም ወተን በሰላም እንግባ። የለማች አገር ናት አሁንም ትልማ። አሁንም ዓለም አርጋት፣ ክፉ አይንካት፣ እሾክ አይውጋት። በሰላም ወጥተን እንግባ ይላለው መልእክቴ ይሄ ያስተላለፍኩ ነው። አመሰግናለሁ ማዘር። እሺ መሲታ ወይዬ፣ እንዴት ነው ስራ? ቆንጆ ነው። በደንብ እየሰራሽ ነው? እንደምታየው ነው። ጋዜጠኛ የሚያወራ ብቻ ነበር ይመስለኝ ለካ ይሰራል። እውነቱን ነው። እንዴት ነሽ ሙያ ላይ? ጥሩ ነች አይደለ? አዎ። እኔ ራሴ እየተገረምኩኝ ነው፣ ምክንያቱም ስቱዲዮ ነው አማቃት። ለካ እንደዚህ አይነት ሙያ አላት። ፍጼ እያየህልኝ ነው ሙያዋን። የሚያስደስት ቆይታ፣ በጣም የሚያጀግን ለሀገር አንድነት መከላከያ ሰራዊት ደግሞ ደጀንነትን የታየበት የአራት ኪሎ አካባቢ ማህበረሰቦች በዚህ በአበባቢቂላ የወጣት ማዕከል ውስጥ ያሳዩትን አጋርነት ነበር እያየን የነበረው። ባልደረባዬ መሲ በጣም እኔ ተገርሜባታለሁ ማሏሻችሁ ነገር፣ ምክንያቱም ሙያን ለካ ሲታይ ነው አይደል የሚፈረደው። እና ጥሩ ነሽ መሲ። ምንም አልታደረ። እና አንዳንዴ እንደውም የምግብ ዝግጅት ምሾ ብትጀምሪ ጥሩ ነው። ያወጣየ ምን ታስቢያለሽ? ሼፎች እንዳይቃረኑኝ እንጂ። አይ ያው ችግር እንደዚህ ከሰራሽ ቀስ እያልሽ ደግሞ ትለምጃለሽ። ተበልቶበታል ብዬ ነው። እሺ ተመልካቾቻችን፣ እንግዲህ እንዲህ እያለን እዚህ ሰዓት ደርሰናል። እሁድ መዝናኛችን ከስምንት ሰዓት ጀምሮ ከስቱዲዮ ወጣ ብሎ በርካታ ቦታዎችን በተለያዩ ርዕሰ ጉዳዮች በተለይም ደግሞ ሀገር በሚሸቱ ወቅቱን በማዕከሉ ዝግጅቶች ወደ እናንተ ሲደርስ ቆይቷል። አሁን ግን የአየር ሰዓታችን አበቃና ስንብታችን ላይ ደርሰናል። እኛ ገና ስራ አልጨረስንም። እንደምትመለከቱት በርካታ ሰው ነው እዚህ ባህል ማዕከል ውስጥ የሚገኘው። ብዙ ስራ ነው ያለው። ይሄ የሚታየው ብቻ አይደለም፣ በርካታ ስራ ስላለ እኔና ሶፊ ዛሬ ቺኮትን አስወልቄ ብዙ ስራ ነው ማሰራ። ተመልካቾቻችን ግን በያላችሁበት ቸርቸር እየሰማችሁ ቸርቸር እያያችሁ በጎን እየተናገራችሁ እንድትከርሙልን ሀገራችንን ሰላም እንዲያደርግልን እንመኛለን። ዋናው ነገር ሀገር ሰላም እንዲሆን ነው። ምክንያቱም ያለንበት ጊዜ ትንሽ ጥሩ ስሜት እኮ አይፈጥርም አይደል? ሀገር ሰላም ስትሆን ነው ሰርቶ ወጥቶ ለመግባትም ጥሩ ስሜት የሚፈጥረውና ሁሉም ነገር ይስተካከላል በእርግጠኝነት በአጭር ጊዜ ውስጥ ወደ ቀደመው መንፈሳችን እንደምንመለስ እርግጠኞች ነን። ለሀገራችን በድጋሚ ሰላምን ለህዝቦቿን ፍቅርና አንድነትን እንዲሰጣቸው እንመኛለን። መጪው ሳምንት መልካም መልካሙን የምንሰማበት በጎነትና ቀና መንፈስን ደግሞ አብዝተን የምንታደልበት የተባረከ ሳምንት እንዲያደርግልን እንመኛለን። አዎ ሁሉም በያለበት በየተሰማራበት ዘርፍ ኢትዮጵያን ብሎ ለሀገር መከላከያ ሰራዊት ደጀን ስለሆነ አክብሮት ትልቅ ምስጋናም አለን። እዚህም ያሉት ደግሞ እናቶቻችን፣ ወጣቶች ይህን የመሰለ ዝግጅት እያደረጉ ስላለ በክፍል ዝግጅታችን ስም እጅግ በጣም ከልብ ነው የምናመሰግናቸው። ስለዚህ
የምንችል ዘመቻውን ንቀላቀል አካባቢያችንን እንጠብቅ መከላከያን እንደግፍ የሁሉም መልእክታችን ነው። አዎ በጣም አድርገን እናመሰግናለን ስለተከታተላችሁን መልካም ጊዜ።